ኢትዮጵያ በዚህ በተለያዩ ተግዳሮቶች በገባሽበት ሰዓት የቪዛ ክልከላ መደረግ አልነበረበትም። ኢትዮጵያ ራሷን ችላ በሁለት እግሯ ለምን ሄደች ነው? ሌላ ምንም ነገር የለም። ዛሬ እንደዚህ ማድረጋቸው ማንንም የውጭ ጣልቃ ገብነት አያስፈልገንም። እኛ በየር በረሰቦች እጅ ለእጅ ከተያዘን ጣልቃ ገብነትን አሜሪካ መንግስት እኛ ልትመራ አትችልም። ራሱን አድቫንቴጅ ወይ ራሱን ጥቅም ለመጠቀም ሲል እንጂ ኢትዮጵያ ውስጥ አልቃ ገብቶ ኢትዮጵያን ከድህነት ሊያላቅቅ ወይም ደግሞ ሌላ ነገሮችን የውስጥ ስራ ለዋላይነቷን ለመድፈር ነው። የሷ ኤንዲ ማረግ ማለት የኛን አንድነት የሚያመጣ ነው። ይሄ ሲሆን ለተወሰነ አካል ወሮን ምን ተው አይደለም። ማንኛውም ዜጋ ኢትዮጵያ የሆነ ሁሉ በዚህ ጉዳይ ላይ አያገባኝም ምንል ሰዎች መሆን የለብን። ኢትዮጵያ ደግሞ እስከዛሬ ድረስ ያቆዩሽ አባቶቻችን አሜሪካንንም አውሮፓ ሀገሮችን ተማምን አይደለም። አሁንም የኢትዮጵያ ሉዓላዊነትን ለማስከበር በአንድነት ሁሉ ነገር በአንድነት ከሆነ ምንም ጠላት ሊደፍረውም አይችልም። የራሱ መንግስትና አሻንጉሊት ነው የሚፈልገው። ስለዚህ እናዛና አሻንጉሊቶች ነው እንጂ የሚፈልገው የኢትዮጵያን እውነተኛ ልጆች። ስለዚህ ህዝቡ እናውቆ ሴት ወንድ ልጅ አዋቂ ተማሪ ሁሉም በአንድነት ተባብረነ መጠንከር ነው። የሀገር ሉዓላዊነትን ደግሞ ከፍ ለማድረግ ወጣት በአንድነት በመተሳሰብ በመደራጀት በተለያዩ ነገሮች በማድረግ ቁመን መነሳት አለብን ብዬ ገምታለሁ። ህዝቡ አንድ ሆኖ ለኢትዮጵያ አንድነት መልፋትና መታገልና አንድነታችን መጠበቅ መቻል አለብን ብዬ ነው የማስበው።